ሰላም ጋይስ ውድና የተከበራችሁ የቻናሌ ተከታታዮች እንደምናላችሁ በዛሬው ቪዲዮ የወሩን በጣም አስገራሚ አስደናቂ እንዲሁም ማንኛውም ስማርትፎን ለሚጠቀም ሰው ለፍቱን የሆነ መድኃኒት በጣም ምርጥ አስፈላጊ ለስልካችን እጅግ በጣም አስፈላጊና ጠቃሚ የሆነ አፕሊኬሽን የምንመለከት ይሆናል። ካሲም ነኝ ከካሲም ዩቱብ። ክቡራን የቻናሌ ተከታታዮች እስከ ቪዲዮ ፍጻሜ ከኔ ጋር ቆዩ። እንዲሁም ይችን በጣም ምርጥና ጠቃሚ ለሁላችሁም የምትጠቅም በጣም ምርጥ ቪዲዮ ለእናንተኛ እንደዚህ ሰርተን ስናቀርብላችሁ እናንተም በቀናነት ይህንን ቪዲዮ ላይክ በማድረግ ተጀምሩ ዘንድ በአክብሮት እየጠየኳችሁ የእናንተ ላይክ እጅግ ያስፈልገናል። የቻናላችን ተደራሽነት ይሰፋ ዘንድ ላይካችሁ ስለሚያስፈልገን ቪዲዮ ላይክ በማድረግ ጀምሩ። እንደዚሁም ለዚህ በጣም ምርጥ ጠቃሚና አስተማሪ ቻናል አዲስ ከሆናችሁም ቻናሉን በቀላሉ ሰብስክራይብ በማድረግና የደወል ምልክቷን ነክታችሁ ኦል የሚለውን በመምረጥ አትርሱ። ይህንንም በማድረጋችሁ እንደዚህ አይነት በጣም ምርጥና ጠቃሚ ቪዲዮዎችን በየወቅቱ በመንሰራበት ጊዜ በቅድሚያ ለእናንተ እንዲደርሳችሁ ማድረግ ትችላላችሁ ማለት ነው። አሁን ወደ ጉዳያችን የምናልፍ ይሆናል። እሺ ውድና የተከበራችሁ የቻናሌ ተከታታዮች የዛሬው አፕሊኬሽናችን ይሄ ነው። ይህን አፕሊኬሽን እንዴት እንደምታወርዱት የቪዲዮ መጨረሻ ላይ አሳያችኋለሁ። እስከ ቪዲዮ ፍጻሜ ከኔ ጋር ቆዩ። እንደምትመለከቱት ውድና የተከበራችሁ የቻናሌ ተከታታዮች ይህ አፕሊኬሽን አራት አይነት ኦፕሽኖች አሉት። እነዚህ ለስልካችን በጣም አስፈላጊ የሆነ አፕሊኬሽን ነው። ውድና የተከበራችሁ የቻናሌ ተከታታዮች ቪዲዮ ላይክ ማድረግ አትርሱ። ቻናሉን ሰብስክራይብ እያደረግን እስከ ቪዲዮ ፍጻሜ ከኔ ጋር እንቆያለን። አሁን አራቱንም እነዚህን ኦፕሽኖች በግልጽ ሁኔታ የማሳያችሁ ይሆናል ጥቅማቸውን። የመጀመሪያው ፎን ቡስት ይለናል። ይህ ስልካችን ላይ ጀንግል የሆኑ ፋይሎች ማለት አንዳንድ ፋይሎችን ከስልካችን ላይ ስንሰርዝ ስናጠፋ ሙሉ በሙሉ አይጠፉም፣ ጀንግል ፋይሎችን ያስቀራል። እነዚያ ስልካችንን እንዳያጨናንቁብን ቡስት እናደርጋለን ማለት ነው። ስለዚህ አሁን ፎን ቡስት የሚለውን የመጀመሪያውን ኦፕሽን ክሊክ እናደርገዋለን። ወይል ጓደኞች እንደምትመለከቱት ስካኒንግ ራም እያለ ነው። አሁን ራም እያደረገ ራሙን ስካን እያደረገልን ነው። እንደምትመለከቱት ስልኬ ላይ ያሉትን ፋይሎች በዝርዝር እዚህ ጋር አምጥቶታል፣ አፕሊኬሽኖችን ሁሉንም። ስለዚህ እኔ አሁን ይህንን ቪዲዮ የምሰራበትን አፕሊኬሽን ብቻ አስቀርና ሌላውን ቡስት አደርጋለሁኝ ማለት ነው። ኦኬ አስቀርቶታል። እሱም ሌሎች ናቸው፣ ከዚህ በላይ ያሉት ናቸው እንደምትመለከቱት ድብቅ ፋይሎችን የያዙት። ስለዚህ ቡስት እናደርጋለን። አሁን ስልኬ ላይ እኔ የማላያቸው ጀንግል ፋይሎች ነገር ግን ስልኬን ያጨናነቁ ፋይሎችን ቡስት እያደረኩኝ ነው ማለት ነው፣ እያጸዳሁ ነው። ስለዚህ የስልኬን ቦታ ስፔሱን አሰፋዋለሁኝ ማለት ነው። አሁን ሰፍቶልኛል ማለት ነው። ወይል እንደምትመለከቱት ክቡራን የቻናሌ ተከታታዮች አሁን ወደ ኋላ አንድ ጊዜ እንመለስና ሁለተኛው ደግሞ ባትሪ ዩሴጅ እያለ ነው። ኦኬ ይሄ ሬት አድርገን እያለ ነው። በኋላ እናደርጋለን። ምን ያስቸኩላቸዋል? ሬት አድርገን እያሉ ነው። ወይል አሁን እንደምትመለከቱት ባትሪ ሴቨር የሚለው ነው ሁለተኛው ኦፕሽን የዚህ አፕሊኬሽን ሁለተኛው ቫልዩ ሁለተኛው ጥቅሙ ደግሞ ባትሪ ሴቨርስ ባትሪያችን ሴቭ ለማድረግ ነው። ስለዚህ ይህንን ኦፕሽን ራንደምሊ ክሊክ እናደርጋለን። ወይል አናላይዚንግ ባትሪ ዩሴጅ እያደረገልኝ ነው። እንደምትመለከቱት አሁን አናላይዝ እያደረገ ነው ባትሪ ዩሴጁን። እኔ ይችን አሁን ቪዲዮውን እየሰራባት ያለችውን አፕሊኬሽን አስቀርና ራንደምሊ ኤክስተርን ባትሪ ላይፍ የሚለውን ከታች ያለውን በተን አንድ ጊዜ ክሊክ አደርገዋለሁ። ወይል ጓደኞቼ ይሄ ማስታወቂያ ነው። ኤክስ ምልክትን ነክተን ራንደምሊ እንመለሳለን። አሁን ኦፕቲማይዝ ያደርጋል በራሱ እንደምትመለከቱት አውቶማቲካሊ ኦፕቲማይዝድ እያደረገ ነው። ባትሪያችን ሴቭ እናደርጋለን ማለት ነው፣ እንቆጥባለን ማለት ነው። የባትሪ ችግርን ተገላገልን ማለት ነው። ወይል አንድ ጊዜ ባትሪ ስንነካና ወደ ኋላ እንመለሳለን። ወደ ሶስተኛውና የዚህ አፕሊኬሽን
ጠቃሚ ጉዳይ ስንመለስ እዚህ ጋር ሴኩሪቲ ይለናል። ይሄ ደግሞ እንደምትመለከቱት ይህን ፋይሎችን ነው ሴፍቲ ስካኒንግ እያደረገልን ነው። አሁን ሴፍቲዎችን ስካን እያደረገ ነው እንደምትመለከቱት ሬዲ ቱ ስካን። አሁን ይህ መጨረስ ይኖርበታል። አሁን 0% ላይ ነው ያለው። ወይል እንጠብቀዋለን። ወድና የተከበራችሁ የቻናል ላይ ተከታታዮች ኦል ሴፍ፣ ሙሉ በሙሉ ስልካችን አሁን ሴፍ ሆኗል ማለት ነው። አሁንም ወደ ኋላ እንመለሳለን አንድ ጊዜ። አሁን የዚህ አፕሊኬሽን ይሄን አለው እናደርገዋለን። ይጨርስና ይሄ ሲመጣባቸው አለው የምትለውን ይችን አፕሊኬሽን ይችን በተን ትጫኗታላችሁ። አሁን እንደምትመለከቱት የዚህ አፕሊኬሽን አራተኛው ጥቅም ላይ እንገኛለን። ይህም ደግሞ ሲፒዩ ኩለር ነው። ይህ እጅግ በጣም አስፈላጊ ነው ለስልካችሁ። ስልካችሁን ማቀዝቀዝ ይኖርባችኋል። ስለዚህ ይህንን ሲፒዩ ኩለር የሚለውን በተን ራንደምሊ ክሊክ እናደርገዋለን። ስልካችንን ስናቀዘቅዝ አንደኛ ስልካችን ይቀዘቅዛል፣ ሁለተኛ ሲስተሙ በጣም ቀላል ይሆንላችኋል። ስልካችሁ በቀዘቀዘ ቁጥር ሲስተሙ ራንደምሊ በቀላሉ ይታዘዛችኋል ማለት ነው። ስለዚህ ስልካችንን ማቀዝቀዝ እጅግ በጣም አስፈላጊና ጠቃሚ ጉዳይ ነው። ራንደምሊ ይህንን አሁን ሲፒዩ ኩለር የሚለውን አራተኛውን የዚህን አፕሊኬሽን ቫልዩ ወይም ጥቅም ኦፕሽን ክሊክ እናደርገዋለን። እንደምትመለከቱት ስካኒንግ ሲፒዩ እያለ ነው። እንደምትመለከቱት 50 አፕሊኬሽኖችን መቀዝቀዝ ያስፈልጋቸዋል እያለ ነው። እኔ ይህን ቪዲዮ የምሰራበትን አፕሊኬሽን አስቀርና ኩል ዳውን የሚለውን ክሊክ አደርገዋለሁ። ወይ እንደምትመለከቱት ማስታወቂያ ነው። ይሄ ኤክስ ነክተን ራንደምሊ ማስታወቂያውን ጃምፕ እናደርጋለን። አሁን ኦፕቲማይዝ እያደረገልን ነው፣ ስልካችንን እያቀዘቀዘልን ነው። እጅግ በጣም አስፈላጊ ነው። ይሄ ስልካችን በቀዘቀዘ ቁጥር ሲስተሙም እጅግ በጣም ይፈጥንልናል ማለት ነው። ክቡራን ቻናል ተከታታዮች አሁን እኔ ያሳዩአችሁ ዋን ባይ ዋን የአራቱንም የዚህን አፕሊኬሽን ኦፕሽናል ቫልዩዎችን ነው ያሳዩአችሁ እንጂ ቶታሊ በአንድ ላይ ሁሉንም ደግሞ በአንድ ላይ ማዘዝ ይቻላል። ሁሉንም በአንድ ላይ ማዘዝ ይቻላል። አሁን እኔ ያሳዩአችሁ ዋን ባይ ዋን ነው። ስለዚህ ክሊን የሚለውን ክሊክ አድርገን አሁን ይችን አለው እንድናደርግለት እንድንፈቅድለት ያዘናል። ስለዚህ ይህንን ግራንት የሚለውን ክሊክ እናደርገዋለን ራንደም። ከዚያም አለው አክሰሱን እንዲያደርስ እንፈቅድለታለን በዚህ መልኩ። ከዚያም ቀስቷን ነክተን ወደ ኋላ አንድ ጊዜ እንመለሳለን። ክቡራን ቻናል ተከታታዮች እንደምትመለከቱት አሁን 654.00 ባይት ሜጋባይት እንትን አለብን መቀዝቀዝ ያስፈልጋል። ስለዚህ እንደምትመለከቱት ከታች ያለችውን ክሊን የምትለውን ይችን ቦክስ ራንደምሊ ክሊን የምትለውን አንድ ጊዜ ክሊክ እናደርጋታለን። አሁን ይች ማስታወቂያ ነች። ኤክስ ምልክትን እናካለን። እንደምትመለከቱት ውድና የተከበራችሁ ቻናል ተከታታዮች ስልካችን አሁን በሚገባ ኦፕቲማይዝድ ሆኗል። ስልካችን ቀዝቅዟል። ቀዘቀዘ ማለት ደግሞ ስልካችን በቀዘቀዘ ቁጥር ሲስተሙ በጣም ፈጣን ይሆንልናል ይታዘዘናል ማለት ነው። ውድና የተከበራችሁ የቻናል ተከታታዮች ይህንን አፕሊኬሽን ጉግል ፕሌይ ስቶራችሁ ላይ በመሄድ ዋን ቡስተር ብላችሁ ራንደምሊ ዋን ቡስተር ብላችሁ በቀላሉ ዋን ቡስተር ብላችሁ ጽፋችሁ ሰርች ስታደርጉት አፕሊኬሽኑን ታገኙታላችሁ። ራንደምሊ ከዚያ ላይ ኢንስቶል ማድረግ እና ዩዝ ማድረግ መጠቀም ትችላላችሁ። ጓደኞቼ ከታች እነኚህ 3 ኦፕሽኖችን ታገኛላችሁ። እነኚህን በሂደት ራሳችሁ ታውቋቸዋላችሁ። አሁን ያለነው ሆም ላይ ነው። ቶኪት የሚላለ ማይን የሚላለ በእርግጥ ብዙም አስፈላጊ አይደሉም። ዋናው የአፕሊኬሽኑ እናት ወይንም ደግሞ አስፈላጊዎቹ እነዚህ ከላይ ያሉት ናቸው የአፕሊኬሽኑ ዋናው ጥቅሞች። ስለዚህ አራቶቹን መጠቀማችሁ በቂ ነው እላችኋለሁ። ውድና የተከበራችሁ ቻናል ተከታታዮች ይህን ቪዲዮ እንደምትጠቀሙበት አልጠራጠርም። ከወደዳችሁት ላይካችሁን አትንፈጉን። ላይክ ግጩን። የቻናላችን ተደራሽነት በእናንተ ላይክ አማካኝነት ይሰፋልናልና እንዲሁም ቪዲዮን ለሌሎችም ስለሚጠቅማቸው ቪዲዮውን ሼር አድርጓቸው፣ ላልደረሳቸው አድርሷቸው። ለዚህ ምርጥ ጠቃሚና አስተማሪ ቻናል አዲስ ከሆናችሁም ራንደምሊ በቀላሉ ቻናሉን
ሰብስክራይብ በማድረግና ከጎን ምትል ያለችውን የደውል ምልክት አንድ ጊዜ ክሊክ አድርጋችሁ ኦል የምትለውን ኦፕሽን በመምረጥ ወይንም ደወሏን በማጥቆር በየወቅቱ የዚህ አይነት ምርጥ ጠቃሚና አስተማሪ ቪዲዮዎች ስንለቅ ቶሎ ለናንተ እንዲደርሳችሁ ማድረግ ትችላላችሁ ማለት ነው። የዛሬው ቪዲዮ ይህንን ይመስላል።